ክብራትና ክብራን ተመልካቾቻችን የምትከታተሉት መውዳ መዝናኛችን ነው። የአረፍት ቀናችሁን ከኛ ጋር ያሳለፋችሁ ስላላችሁ እጅግ አድርገን አመሰግናለን። ወቅቱ ክረምት ነው። ክረምት ከመሆኑ ጋር ደግሞ ታዳጊዎች፣ ወጣቶች ትምህርት ጨርሰው ፈተናም ይወስዱ ፈተናቸውን ወስደው ቤት ነው የሚገኙት። ታዲያ በዚህ ሰዓት የወላጆችም የህፃናቱም ፈተና የሚሆነው ቤት ውስጥ በምን መልኩ ላሳልፍ፣ ክረምቱን በምን ልግፋ የሚል ጥያቄ ነው። ይህን ጥያቄ ለመመለስ አልኑር የቁርአን ሂፍዝ ማዕከል ዝግጅቶቹን ጨርሶ እናንተን በመጠበቅ ላይ ይገኛል። እኛም ደግሞ ዝግጅቶቻቸውን ለማየት ምን አይነት ሂፍዝ ማዕከል ነው፣ በምን መጠን ነው የተዘጋጁት የሚለውን እንደ አማራጭ ወደ እናንተ ለማድረስ ዛሬ እነሱ ጋር ተገኝተናል። ገባ ብለን የሚሰጧቸውን አገልግሎቶችና ዝግጅቶቻቸውን የምንጎበኝ ይሆናል። አብራችሁን ቆዩ። ክብራትና ክብራን ተመልካቾቻችን አልኑር የቁርአን ሂፍዝ ማዕከል ነው የምንገኘው። ጠቅላላ ያሉ የመድረሳውን የሚመለከቱ ሀሳቦች የምትሰጠን እህት ጋር ተመልሼ እመጥቻለሁ። ከእሷ ጋር ተዋውቀን በአጠቃላይ የሚሰጧቸውን አገልግሎቶች ታስተዋውቀናለች። እንቆዩ። ሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ? ደህና ነኝ አልሐምዱሊላህ። ስራ እንዴት ነው? ጥሩ አልሐምዱሊላህ፣ ተያይዘናል። ከክረምቱ ጋር እንዴት ነው? በጣም ከባድ ቢሆንም ኢንሻአላህ አሁን እንወጣዋለን ብለን ተስፋ እናደርጋለን ቢኢዝኒላህ። ኸይር። እንግዲህ ስምሽን ለእኔም ለተመልካችም የመድረሳው ውስጥ ያለሽን የስራ ኃላፊነት አስተዋውቂንና ወደ ጨዋታችን እንገባለን። ኸይር። ስሜ ጀሚላ መሐመድ ሳሊህ እባላለሁ። ተወልጄ ያደኩት አሰላ ከተማ ላይ ነው። የመጀመሪያ ዲግሪ በአካውንቲንግ ይዣለሁ። የሐፈስኩት ደግሞ አወሊያ የሂፍዝ ማዕከል ነው ከዛሬ 12 ዓመት በፊት። ከዛ ያው ወደ ዲኑ ወደ ቂርአቱ የጀመርኩት አክቹዋሊ ከልጅነቴ ነው። ምክንያቱም ያደግኩበት አካባቢ መስጂድ ግቢ በመሆኑ ለዛ ነገር ይበልጥ እንትን እንድል አድርጎኛል። እና ከዛ በኋላ ነው ስራውን አሁን አልኑር የቁርአን ሂፍዝ ማዕከልን ከመስራቾቹ መሀል ሲሆን፣ ከዛም በተጨማሪ ደግሞ በሴቶች ዲፓርትመንት ወይም ደግሞ በሴቶች ክፍል ኃላፊ ነው። በጣም ጥሩ። ኡስታዛ ጀሚላ እያለን እንቀጥል። ክረምት ነው ወቅቱ። ብዙ ትምህርት ቤቶች ተዘግተው ታዳጊዎችና ህጻናት ቤት የተመለሱበት ጊዜ ላይ ነው ያለ ነው። እናንተ ደግሞ እነዚህም ቤት የዋሉ ህጻናት ክረምቱን ተቀብላችሁ ለማስተናገድ ነው ዝግጅታችሁን አጠናቃችሁ እየጠበቃችሁ ያላችሁት። የክረምት ዝግጅት ብቻ ነው ያላችሁ ወይስ ደግሞ በጋውንም ታስተምራላችሁ? እኛ የጀመርነው አክቹዋሊ ዋናው መሰረቱ ለክረምቱ ብቻ ብለን ሳይሆን ኡማውን ወደ ቁርአን ዓለም በተለይ በአሁን ዘመን ያለው የቴክኖሎጂ እንትኖች ትልቅ ተጽዕኖ እየፈጠሩ ነው እና ብዙ ትውልዱ ወደ ቴክኖሎጂው እንጂ ወደ ቂርአት ወይም ደግሞ ወደ ዒልም ያለው ፍላጎት በመቀነሱ ምክንያት ከመጀመሪያውም ጀምሮ ነው ይህንን ነገር ስናስብ የነበረው እና ረጅምም ዓመት ሆኖናል ስናስቀራ እና ያንን ስናደርግ ምን ሆነ፣ በጋ ብቻ ስናስቀራ ውስን ሰዎች ብቻ መጠቀም ሊሆን ሆነ እና ክረምት ላይ የሚቀመጡ ልጆች ደግሞ ትምህርት እየተማሩ የሚቀመጡ ልጆች በጣም ከፍተኛ ቁጥር ያላቸው ልጆች እየተቀመጡ ሆነ እና ለምን ክረምት ላይም በከፍተኛ ሁኔታ ጥሩ ፖቴንሻል ስላለ ለምን አንሰራም የሚል ሀሳብ መጣና ልንጀምር ተመካከርን። ከዛ ወደ ውሳኔ በመቀየር ወደዛ ስራ ለመግባት ችለናል እና ክረምት ሳይሆን እንደውም በጋው ላይ ነበረ አጠንክረን ስንሰራ የነበረው። ክረምት ግን ከአምና ጀምሮ በመስራት አሁን ለአሁን ትልቅ ትምህርት ሆኖን ወደ ክረምቱ በዘንድሮ ዓመት ደግሞ በተጠናከረ ሁኔታ የወንድም አዳሪ የሴትም አዳሪ በማድረግ ልንጀምር ችለናል። ዋናው አላማችን ምንድን ነው? ቤት የሚቀመጡ ልጆችን ክረምቱን ሰዓታቸውን በዝም ብሎ ከሚያሳልፉ በቂርአት አሳልፈው ጥሩ የዲን ስነ ምግባር ኖሯቸው እንዲወጡ ለማድረግ ነው። በጣም ጥሩ። እንግዲህ አልኑርን ከሌሎች መድረሳዎች፣ ከሌሎች የቁርአን ማዕከሎች ምን ይለየዋል? ምን የተለየ ነገር አላችሁ? አልኑር የቁርአን ሂፍዝ ማዕከል ለየት የሚያደርጋቸው ብዙ ነገሮች አሉ። አንደኛው ምን መሰለሽ፣ ቁርአን ሂፍዝ ረጅም ዓመት እድሜ መኖሩ ነው። ሁለተኛ ደግሞ ጠንካራ ሙራጃ ኑሯቸው እንዲወጡ ያደርጋል። ሌላው ደግሞ በተርቢያ ላይ በጣም የተጠናከረ ስራ ነው የሚሰራው። በተለይ ሀፍዘው ወጡ ሲባል ከወጡ በኋላ ትምህርት አለመማር ምናምን ብዙ ነገር
ነገሮች ይከተላሉ። እነኛን ነገሮች ለመቅረፍ በጣም ትልቅ ጥረት ያደርጋል። በተለይ ራሳችንን በተለይ ከቴክኖሎጂ ጋር ማለት ነው አፕዴት ያደረግን ትውልዱ የሚፈልገው አይነት ማለት ነው ቅርጽ ይዞ ሳይሰለቸው እንዲሄድ የማድረግ እንትን አለ። ለየት የሚያደርገው ይሄ ነው ይያስባለው። ሌላው ተጨማሪ ደግሞ በሴቶች ላይ በጣም ጠንካራ የሆነ ስራ ነው የሚሰራው። ኢቨን እንኳን ተመርቀው በሚወጡበት ሰዓት 30ውን ጁዝ ሙሉ ሙራጃ ተሰምተው ነው የሚወጡት። እኔም ከዚህ በፊት ከ10 አመት በላይ ሰርቻለሁ አንኑር ላይ ቁርአን 30ውን ጁዝ ሲያፈዙ ሙራጃ አድርገው ነው የሚወጡት። ከዛ ትምርታቸውን ደግሞ እንዲቀጥሉ በጣም ትልቅ ክትትል ያደርጋል ከወላጆች ጋር በመነጋገር ማለት ነው። እና ይሄ ለየት ያደርጋል ብዬ አስባለሁ። የእድሜ ገደቦች ከምን ያህል እድሜ ጀምሮ ነው የምትቀበሉት? ፕላስ ደግሞ ከቁርአን ቀጥሎ ሌሎች ምን አይነት ቂራዎች አሉ? እድሜ ደረጃ ከ5 አመት በላይ ነው የምንቀበለው ከኖቨር ማለት ነው። ህብዝ ግን ሲሆን ትንሽ ከፍ እንዲሉ እንፈልጋለን። ከ10 አመት በላይ ያሉ ሴትም ወንድም ነው የምንቀበለው። ከቂራት በተጨማሪ ምን ሰጣቸው ትምርቶች አሉ። ሲራ ይሰጣል። ሲራን የሚመረጥንበት ምክንያት የተርቢያ አንድ አካል ነው። ረሱሉ ሰለላሁ ዐለይሂ ወሰለም ታሪካቸውን ስታቂ ያጀግኑሻል። ሙረቢ ስለሆኑ እሳቸው ምን ያደርጉሻል? ስነ ምግባርሽን በጣም ያነጹታል። ለልጆች ምን አይነት እንደሆኑ፣ ወጣት ሆነው ምን አይነት እንደሆኑ ሁሉንም የላይፍ እንትን ሲስተም ስላለፉት ረሱል ሰለላሁ ዐለይሂ ወሰለም ሁሉም ቦታ ትማርባቸዋለሽ። እና ያንን ደግሞ ለትውልዳችን ማስተማር ጥሩ የተርቢያ ይዘት ይኖራቸዋል ብለን ስላሰብን የረሱልን ሰለላሁ ዐለይሂ ወሰለም ታሪክ እናስተምራቸዋለን። ሁለተኛ ሐዲሶችን እንዲማሩ እናደርጋለን። ሶስተኛ ደግሞ ተፍሲር እንዲማሩ። ቁርአኑን መቅራቱ ብቻ ሳይሆን ተፍሲሩን ማወቁ ደግሞ ትልቅ የስነ ምግባር ለውጥ ስለሚያመጣ እዛም ላይ እንሰራለን። ፊቅህ ደግሞ ዝም ብሎ ብዙ ጊዜ የተለመደው ምንድነው ሰላት ሲሰግዱ ዝም ብሎ ሰላት ስገድ ስለተባለ ብቻ ነው የሚሰግደው። ምንድነው ሸርጡ? ምንድነው የሚያጠፋው? ምንድነው የሚያለማው? ሰላትን በትክክል ሊያሰግደው የሚችለው እንዴት አድርጎ ቅድመ ግዴታዎችን ሲያደርግ ነው? ኡዱስ እንዴት ሲያደርግ ነው የሚለውን ነገር በእውቀት ሲሆን ደግሞ አላ በሲረቲን ስላለ አላህ ሱብሓነሁ ወተዓላ በዛ በእውቀት የተመሰረተ ሰላታቸውን ሁሉንም እንዲያደርጉ ፊቅህ እናስተምራለን። እንደነገርኩሽ ሐዲሶችን ደግሞ እንዲይዙ እናደርጋለን በሐፊዛቸው። ከዛም በኋላ ወደ ተግባርም እንዲቀይሩት እዚሁ እንዲለማመዱት እናደርጋለን ማለት ነው። እና ተጅዊድ ይሰጣል። ሌላው ደግሞ በኢትቃን ሙትቂን የሆነ ኡስታዝ አለን። እነኛ ሙትቂን የሆኑ ኡስታዞች ደግሞ ለተማሪዎቻችን የተጅዊድ ትምህርትን በቲዮሪ ብቻ ሳይሆን ፕራክቲካሊ እንዲቀሩትና እንዲማሩት እናደርጋለን። ልጆች ወደ እናንተ ሲመጡ አማና ናቸው፣ ተንከባክባችሁ ማስረከብ ይኖርባችኋል። አሁን ላይ ብዙ የሚነሱ ስጋቶች አሉ። ልጅን አምጥቶ ሰው ጋር ሰጥቶ ወደ ቤት መመለስ እየከበደ መጥቷል። አማናዎችን በአግባቡ እየተወጣን ያልሆነባቸው አጋጣሚዎች አሉ እና በዚህ አጋጣሚ ይህን ፕሮግራም የሚከታተሉ በርካታ ወላጆች ለዚህ ዋስትና ይፈልጋሉ፣ ማረጋገጫ። የእናንተ ዝግጅት ምን እንደሚመስል ነግሪን። ከዝግጅታችን እንዴት ነው ወላጅ ልጅን የሚያክል ነገር አማና ያውም አንቺ ጋር ሊያደርስ ሲያመጣ ትክክል ነው ይህን ጥያቄ ሊጠይቅ ማለት ነው። እኛም ደግሞ ለዛ መልስ ተዘጋጅተንለታል። ምንድነው ያደረግነው? አንደኛ በዒልሙ ደረጃ የሚያገኘውን ፕላትፎርም ተዘርግቶለታል። የሁለት ወር ይህን ያህል ያውቃል ብሎ የተዘጋጀ ወላጅ ሲመጣ ይህን ያህል ያቀልሃል ብለን እንነግረዋለን መጀመሪያ ልጁ ማለት ነው። እና ያንን እውቀት ወስዷል አልወሰደም ብሎ በየሳምንቱ መጥቶ እንዲገመግመን ፕላትፎርም ዘርግተናል። አንደኛ። ሁለተኛ ደግሞ ለተማሪዎቹ ለምሳሌ የሕፍዝ ተማሪዎች ከሆኑ ለ10 ብቻ ተማሪዎች አንድ ኡስታዝ ነው የመደብ ነው። ነቨር ሲሆን ደግሞ 15 ተማሪዎች ለአንድ ኡስታዝ መድበናል። በምግብ በኩል እና በተለያዩ አዳር ላይ የሚያጋጥሙ ነገሮች የተለያዩ አንዳንድ ልጆች ምናልባት ለሊት ሊነሱ ይችላሉ እና ያንን ምን አደረግን በየዶርሙ አንዳንድ ኡስታዝ እንዲያድር ማለትም ክትትልም እንዲያደርግ አንዳንድ ኡስታዞች እንዲያድሩ አድርገናል። ሌላው ደግሞ በምግብ ደግሜ ማንሳት እፈልጋለሁ። ልጅ ከቤቱ ሲወጣ ትንሽ ይከብዳል፣ ላይለምደው ይችላል፣ ምን ሊል ይችላል መጀመሪያ አካባቢ። ያንን ነገር እንትን እንዲሉ እናደርጋለን፣ እንዲላመዱ ማለት ነው።
በግድ አይደለም ተታደርጊውና መጀመሪያ አለርጂ ሊኖርበት ይችላል ምን ሊኖር ይችላል ያንን ከወላጆች ኢንፎርሜሽን በመውሰድ እነኚህን ነገሮች በማስተካከል ሊስማማቸው የሚችለውን ነገር እንከታተላለን ማለት ነው። ባቀሙኝ እንደተጨማሪ ከወላጆች ጋር የሚያያየሩባቸው ኢንተርቫሎች ላይክ ራፍቶ ለቤት የሚሄዱባቸው ሁኔታዎች አሉ የሉም የሚለውን ግልጽ ብታደርጊልኝ። ለወላጆች ያዘጋጀነው እንዲሄዱ ሳይሆን ምክንያቱም አያም ማዕዱዳት ናት በጣም አጭር ቀን ስለሆነ አንድ ቀን ወስደን ስንተካልሽ ለመመለስ በጣም ወላጅ ይከብደዋልና ምን አደረግን የጁማአን ቀን ራፍት አድርገናል። ወላጆች የማረፊያ ቦታ አላቸው ወላጅና ልጅ አብሮ ቁጭ ብለው የሚያወራበትን ሲቹዌሽን የፈጠርነው እንጂ ከሄዱ ረጅም ጊዜያቸውን ሊወስዱብን ነው። ስለዚህ ምን አደረግን ጁማአ ላይ መተው ከወላጆቻቸው ተስተናግደው እንዲሄዱ ነው ያደረግነው። خير ቅርንጫፎች የማስፋት ያንዳንዱ ህብረተሰብ ጋር ተደማሽ የመሆን ሐሳባችሁ ምን ይመስላል? በጣም ጥሩ ጥያቄ ነው ያነሳሽው ጀዛኪላ خير። ምንድነው በእውነት ቅርንጫፍም አለን አሰላ ከተማ ላይ ትልቅ አሁንም አላህ ካለ የ2015 ላይ ሴት 50 እና ወንድ 80 አጠቃላይ 140 ተማሪዎችን በህብረት እናስመረቃለን። እዛ ቅርንጫፍ አለን አዲስ አበባ ለመጀመሪያ ጊዜ ነው ቅርንጫፋችንን የከፈትነው። ግን ወደፊት በጣም ትልቅ ስራ እንሰራበት ቅርንጫፎች በመክፈት በተለይ በጣም ትልቅ ስራ ነው እንሰራው። ምክንያቱም አዲስ አበባ ላይ የትራንስፖርት ጉዳይ ምናምን ነገር በጣም ችግር በመሆኑ አዲስ አበባ ላይ ብቻ ብዙ ቅርንጫፍ ያስፈልጋል አይደለም ክፍለ ሀገር ቀርቶ ማለት ነውና አላማችን ደግሞ ስንነሳ ቁርአንን ተደራሽ ለማድረግ ስለሆነ እጅግ በጣም ሰፊ ስራ ይጠብቀናል ብለን ራሳችን ላይ አሳይመንት ስለሰጠን ብዙ ቅርንጫፎች ይከፈታሉ አዲስ አበባ ላይ ራሱ ማለት ነው። ምክንያቱም አብዛኛው ተማሪ ከትምህርት ቤት ከመጣ በኋላ ተመላላሽ በበጋው ማለት ነው ተመላላሽም ለማድረግ ስለወሰነ ማለት ነው። አዳሪም እንኳን ቢሆን አቅራቢያው ሲሆን ወላጅ የሆነ ነገር እንኳን ቢከሰት መጥቶ ልጁን መጎብኘት እንዲችል እኛም በቀላሉ መጥራት እንድንችል ለማድረግ አስበናል። ወደ ክፍለ ሀገር ደግሞ በተለይ ሴቶች ላይ የሚታየው ነገር ክፍተት በጣም ከፍተኛ ነው። ምክንያቱም ሴት ልጅን ከክፍለ ሀገር አምጥቶ ማስተማሩ በጣም ከባድ ስለሆነ አንድ ፕላትፎርም የተዘረጋለ በየከተማው ያሉ ሴቶችን ተወካይ ሊሆኑ የሚችሉ ሁለት ሴቶችን አምጥ ሁለት ሁለት ከተማቸውን የሚወክሉ ልጆችን አምጥተን ካሰለጠንም በኋላ ያው አላህ ካለ ማለት ነው ወደፊት ክፍለ ሀገር ላይ ሄደው እነሱ እንዲያስተምሩ ማለት ነው እኛ ነው ክለው እንዲያስተምሩ ለማድረግ ትልቅ እቅድና ፕሮግራም ይዘናል ኢንሻአላህ። መርቱ አላህ ያግዛችሁ አላህ ያግራላችሁ። የት ያገኛችሁ ወላጆች ስልካችሁን እንዲሁም ደግሞ አድራሻችሁን ተመልካች? የምንገኘው ቢሮአችን የሚገኘው ቤተል ወደ ጥቁር አባይ በሚወስደው መንገድ ቬጋስ ህንጻ ሁለተኛ ፎቅ አዋሽ ባንክ ፊት ለፊት በተለምዶ ማዲያው ቶታል አካባቢ ነው የሚባለው እዛ አካባቢ ያገኙናል። እንትና ዶርማችን ደግሞ የወንዶች ዶርም አንፎ 105 ልዩ ስሙ 105 በሚገኘው ዛቢዳር ፊት ለፊት ያገኙናል። የወንዶች ዶርም እዛ ሲሆን ተመላላሽም ከ10 አመት በላይ እዛው ነው። የሴቶቹ ደግሞ ቤተል አዳሪው ተመላላሹ እና ወንዶች ደግሞ ከ10 አመት በታች ተመላላሽ ተማሪዎች ቤተል ሃኒ ካፌ ፊት ለፊት በሚገኘው ኤሪያ እንገኛለን ማለት ነው። በጣም ጥሩ። የሴቶችና የወንዶችን ማደሪያ እንዲሁም መቅሪያ መለየታችሁ የማይገናኙ ቦታ ላይ ነው ያሉት ያ ማድረጋችሁ ለዝግጅታችሁ የሰጣችሁትን ከፍተኛ ትኩረት ነው የሚያሳየው። እዚህ ጋርም እንደምናየው የመቅሪያ ቦታችሁ ነው ተውቧል፣ አትራክቲቭ ነው፣ ቆንጆ ነው የሆነ በተመስጦ ለመቅራት የሚያነሳሳ ቦታ ነው። ቆይታችንን እዚህ ጋር እናገባድ። ጉብኝትን የመጣ ነው ዞር ዞር ብለን መተኛ ክፍላቸውን እንዲሁም ደግሞ መመገቢያ ቦታቸውን ማረፊያቸውን ብናይ ደስ ይለኛል። ተመልካቾችም ይጠብቃሉ በእርግጠኝነት። በጣም ጥሩ። ተመልካቾቻችን ዞር ዞር እያልን አልኑር የቁርአን ሂፍዝ ማዕከል ምን ይመስላል የሚለውን በከፊል እናያለን። አብራችሁን ቆዩ።
السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. سلام ناتشو. أنا الحمد لله. نيت ناتشو. أنا الحمد لله. سلام ناتشو. أنا الحمد لله. سلام لنا الحمد لله. لينغو بيناتشو يا متانو وقرآن هيفد ماكلاتشون من الدمي مثل تمل كشكال النادرس لن تعوق أشوني متانو بمجمرة ما ننبل. رحمة الله يا مركزو يا تي مركزو عبال. سلازي قومي تحجنن مجمّر انشلال لن من دنو مياسايون كم دنو من جمّرو ياو يا من جمّرو اندام التاوت ما شاء الله هونو متافو تزاقايتو يهي يمكري اكفلنو سماريو سيمتو يمكري اكفلات جونو زينو ميقاروت كوستازو تحجونا كدرسو تحجونا ميكينا يبكفلنو متعمدر سلازي زور زور انبل ان شاء الله خيرش بمجمرة عودي سنة من هيدو هون؟ ودا انقدام كمان من هيدو انقدام كمان ماسكو بنيا شمالتنا نشي يه انقدام كمان ما شاء الله هيني مثلا انقدي بيت عم ترو؟ عارف من عينة انقدوش انو قلني متقبل بيت من قبل بيت ياو يولاج يتماري ولاج وشي متالو بس هم انت دمو جمعة جمعة ميقنا نبتنا يتن درسونا تماريوچن هونيتا ولاجوچ ازي گبتو ازي درتو ميوايوبت نو مالس بتام طرو انگدي زي لجوچنا ولاجوچ تگناينتو يهودي وداچون اوگتو ميچاوت بت نو نا يوتالو مالس بتام عارف انگدي ي ولاجوچنا لجوچ مگنانيا معرفيان كفل لايتنال قطاي مندنو منايو قطاي استادوچ يي استادوچ معرفيا ከስከሩ በኋላ የሚያርፉበትን ያንን ማስቆሚያት እንችላለን እሺ እሺ ከንግዳ መቀበያ ወደ ኡስታዞች ማረፊያ ነው ማሻአላህ የመጣ ነው ያው ቁርአን በመሰረቱ በጣም አድካሚ ነው በጣም ሲቀራ የቀራው የቆረጡን ብታይ አብዛኞቹ በጣም ትልቅ ድካም እንዳለው ነው የሚነግረው ቂራአቱ ሂደቱ ቂራአቱ ሂደቱ እና ከዛ በኋላ ከተማሪዎቻቸው ከተለያዩ በኋላ ለትንሽ ጊዜ አረፍ ብሎ ሻይቡና ቴምረም እንደዚሁ ምራፍት አድርጎ የሚወጡበት ክፍል ነች እንጂ ማራፊያ ሲባል ላይክ እንቅልፍ ላይ ወስዳቸው ይችላል ቆጭ ብለው እዚህ ትኩስ ነገራቸውን እዚህ በቃ ትንሽ አምሯቸውን አሰርፈው ወደ ተማሪዎቻቸው ወይም ወደ ደረሶቻቸው ይመለሳሉ ማለት ነው በጣም ነው ደስ የሚለው እንግዲህ ዞር ዞር ያለን ደግሞ የቀሩ ክፍሎቻችንን እንቆም አሉ ኢንሻአላህ ተሰያለ እሺ ክብራትና ክብራን ተመልካቾቻችን እንዳስተዋውቋችሁ ቀደም ሲል የምንገኘው የአልኑር የቁርአን ሂፍዝ ማከል ነው ቆይታችንን እንደወደዳችሁ ተስፋ እናደርጋለን አላጠናቀቅንም ዞር ዞር ብለን ዝግጅቶቻቸውን ያያየን ነው በምን መጠን የተዘጋጁት ልጆችን ለመቀበል ምን ያህል ሬዲ ናቸው የሚለውን ያያየን ነው ቆይታችንን እንደወደዳችሁ ተስፋ አደርጋለሁ ዞር ዞር ያልን መተናል ሂፍዝ ክፍሎች አይተናል የኡስታዞች ማረፊያ አይተናል ሂፍዝ ማከሎችን አይተናል አሁን መዳረሻችን ምን ይሆን መዳረሻችን ያው የተማሪዎቹ ማረፊያ ማደሪያ ነው አሁን ማሳይሽ መኝታ ክፍላቸው ነው መኝታ ክፍላቸው ናቸው አዎ ተማሪዎች ማደሪያ ናቸው እነዚህ ከነዚህ ውስጥ ያው 1 2 3 እና 4 ማደሪያ ክፍሎች አሉ ከነዚህ ውስጥ ኢንሻአላህ አንዱ ክፍል አሳይሻለሁ አሃ ይሄ ፍሎር በሙሉ ማደሪያ ነው ማደሪያ ነው አዎ ይሄ ተክላላው 4 ክላሶች ነው ያሉት ሰባብ ፊናቸው ማደሪያ ነው ማለት ነው ስለዚህ ገባ ብለን ክፍሉን ማየት እንችላለን ኢንሻአላህ እሺ ያው አሁን እንደነገርኩሽ እንግዲህ ማድሪያ ክፍላቸው እነዚህ ናቸው ማሻአላህ እንደምታዩ እንደዚህ ያምሩበታል ልጆቹ መተፋፈን እንዳይኖር መገፋፋትና የሆነ ለየት ያለ ስሜት እንዳይሰማቸው ጥሩ ስሜት እንዲሰማቸው ክላሶችንም ያበዛንበት ምክንያት ይሄ መሆኑ አራት ተማሪዎች ነው በአንድ ክላስ እንዲተኙ ያደረግነው እና በተቻለ መጠን ኢንሻአላህ ጥሩ ፋሲሊቲ ያገኛሉ ብለን እናስባለን ምቾታቸውን ጠብቀው ሳይጨናነቁ አዳራቸውን እንቅልፋቸውን እንዲያሳልፉም ጭምር ነው አይዋ በጣም ጥሩ ነው የአዳሪ ትምህርት ቤቶችን ሂፍዝ ማከላት ምናምን ስናስብ እንት ነው ላይክ ማቴሪያሎችን
ተማሪዎቹ ራሳቸው ናቸው ይዘውም ሄዱት ትራስ ልብስ አንሶላ ምናምን የመሳሰሉትን እናንተ ጋር እንዴት ነው ይሄ ትራስና ፍራሽ ራሳቸው ነው የምታዘጋጁት ወይስ ተማሪዎች ነው የሚያመጡት አይደለም የኛ ፕሮግራም ያው አሁን እንዳልሹ ነው እንደዛው ነው አጋጣሚ ሆኖ ግን ለመግዛት ለትንሽ ጊዜ ፋታ ለመስጠት ምናልባት ሳይዝ የመጣ ተማሪ ካለ ለጊዜያዊ ሊያርፍበት ይችላልውን አዎ እንጂ ወላጆች እናንተ ጋልጆቻቸውን ሲያስመዘግቡ ሙሉ ፍራሻቸውን ብርድ ልብስ አንሶላ ይዞ እንዲመጡ ነግረናል በጣም ጥሩ ይሄንን እንደዚህ ለኢመርጀንሲ ለጊዜያዊ ነው የተዘጋጀው ተገክል እንደዛ ነገር ለየት የሚያደርገው ነገር ይመስለኛል ማሻአላ በጣም ጥሩ ማሻአላ ፈልኛ እንዲ ነው ብለን ማስተዋወቅ አይጠበቅብንም ሱፍራ ከተነጠፈ መመገቢያ ሳህን ውሃ ከቀረበ መመገቢያ ክፍል እንደሆነ ተመልካቾች እንዲሁ ይረዱታል ግን እንደ ጥያቄ ሁሉም ተማሪዎቻችሁ እዚህ ክፍል ብቻ ነው የሚመገቡት ወይስ ሌሎች ተጨማሪ መመገቢያ ክፍሎች ለማዘጋጅ ታስባችኋል እንዴት ነው ያው ተማሪ ሁሉም ባንድ ላይ አንድ ላይ አይመጣም የተለያየ ሰዓት ይኖራቸዋል መመገቢያ አንዱ ሲመገብ አንደኛው እየቀራ ሊሆን ይችላል እንደዛ በተራተራ ነው ምንተከመው ባይሆን ሌላ ክፍል ያስፈልገን ነበር መመገቢያ ክፍል ሁሉም አንድ ላይ አይደለም ተራላቸው በተራቸው እየመጡ ነው የሚመገቡት ሁለት የሆኑ ሱፍራው ለሁለት ነው እንደምታዩት ተዘጋጀው ዛጋ ሁለት ዚጋ ሁለት ተደርጎ ነው የተዘጋጀው በዛ መልክ ነው የሚመገቡት በጣም ጥሩ ቆንጆ ዝግጅት ነው እኛ በጣም ደስተኞች ነን ይሄን በማይታችን በርቷውን ማለህ ጨመርላችሁ አሜን ከዚህ በኋላ ምን ናየው አለን አዎ ጨማሪ ሌላ ያልነገርኩሽ ነገር ቢኖር በየፍሎሩ ወይም ደግሞ በየደረጃው መጸዳጃ አለው ከታች ጀምሮ የወጣ ሲመጣ በየክላሶቹ አለ መጸዳጃ እና ታች ድረስ እዚህ ጋር የተመገቡት ልጆች ታች ድረስ ያዘረከረኩ መውረድ የለባቸው እጃቸውን እዚቹ ጋር የእጅ መታጠቢያ መጸዳጃ አላቸው እጃቸው ማሞቂያ ሁሉ ነገር የተዘጋጀ ነው ወኩላችን ያው የተቻለን ሁሉ ቁርአንም እንደመሆኑ መጠን ልጆቹን ማክበር ግድ ነው ሐፊዝ ናቸው የሚሆኑት አላህ ካለ ለሐፊዞች የሚሰጠውን ደረጃ መስጠት ግድ ይለናል እና የተቻለውን ያህል ኢንሻአላህ በመንከባከብ በዝግጅት ላይ ያለነው ኢንሻአላህ ጥሩ ነገር ይወጣናል ብለን እናስባለን አንዲ ከበየፍሎሩ መኖሩ ደግሞ እንደኔ የሚመስለኝ ላይክ ቂራት ላይ ያሉ ተማሪዎችን የሚመገቡ ተማሪ እንዳያውቃቸው ድምጽ እንዳይኖር ሁካታ እንዳይኖር ጥሞና ስለሚፈልግ በዛ መልኩ ነው ትክክል ነው የተዘጋጀው ያንኑ ተሳቢ ያደረገ ነው ተጨማሪ አላህ ሰብ ተጨማሪ ማሻአላ ያው እዚህ እስከዚህ ድረስ ካያችሁት አላህ ነው የሚያሟላው ያው ንፋስ የሚወስዱበትና ትንሽ ከተመገቡ በኋላ ዘና ሊሉበት የሚችሉበት ይሄው አለ ክረምት ስለሆነ ምንም አይነት ነገር አላስቀመጥንበትም ኢንሻአላህ መጠለያም ሁሉ ነገር እናደርግለታለን ብለናል ይሄው እንደምታዩት ነው እንግዲህ ያለው ነገር ምሽት ላይ ደመቅ ብሎ አካባቢውን ከተማውን የሚያሳይ በጣም ነው ሷው በጣም ያምራል ጥሩ ቪው ይኖራል ብዬ አስባለሁ ና አከ ነው እንግዲህ አላህ ያግዛችሁ ከዚህ በላይ የምትሰሩ አላህ ያድርጋችሁ ለነበረን ቆይታ እጅግ አድርጌ አመሰግናለሁ ስላስጎበኘኸኝ አብረን ስለነበረን እጅግ አድርጌ አመሰግናለሁ ኢንሻአላህ እኔ በጣም አመሰግናችኋለሁ አበረካ ያድርጋችሁ አላህ ይጀምርላችሁ አሚን ወንድ ተመልካቾቻችን አልኑር የቁርአን ሂፍዝ ማከል ተገኝተን እናድርገ የነበረው ቆይታ ጉብኝት ይህን ይመስል ነበር እንግዲህ ባያችሁት መጠን ተዘጋጅተው የልጆቻችሁን መምጣት በመጠባበቅ ላይ ናቸው ልጆቻችሁን ላኩ ጎብኛቸው እንግዲህ ተጠቃሚዎች ተሆናላችሁ ብለን እንመክራለን ቀሪ የሞዳ ዝግጅቶችን እንድትከታተሉ እኔ ከወዲሁ ጋብዛለሁ ሰላም አለይኩም ወራህመቱላሂ ወበረካቱሁ